بمرته حزب لاي دمو زاري درون مازنر ني على ديسيشن ميفال لموتزا ميبي نسو يتاتقوتين مساريا ياقالو قدام سيل سنغرينا نبرو سبارا طبنجا نو يلو نبر كليلا يتاتقوت نغير يلم سلازي ليمتاتن يميتل تتق منغستالو با اروپلان زيغوچ لاي با اروپلان ممتات هايله سلاسي بالي حزبوچ لاي ازن بوتال اسكزاري درس اباسا يوني تاريخ اللاچو بدرگ گيزم يزي عينت تمكروال يهم اباسا تاريخ تلولن الفوال يا بودنس اتو مولاتو بحزب لاي يا درسا يالون گودات اند پارتي انديت نو متاوت نصوحان زيگوچ بزي بمنگست شي منگست گا يفالمالو بلو نفالمالن بلو بيقومو منكون منم يالا درگو حصانات ازاونت ارسو ادروچ የተለዩ የተገደሉ ዋሰቃቂ ሁኔታ ህይወታቸው እየጠፋ እየታየ ነበር እሱን እንዴት ነው እንደ ፓርቲ መታውት አንዱ ነው ሁለተኛ የዚህ የሸኔ ቡድን እንግዲህ ከእለት ወደ እለት እየተጠናከረ ሄዶ የትጥቆም እንደዚሁም የአባላቱን በዛት እየሰፋ መምጣቱ ይነገራልና በዚህ አንድ ደረጃ እንዴት ሊደራጅ ቻለ ብላችሁ ታስባላችሁ ሊዲያ በጣም እግዚአብሔር ይስጥልኝ አመሰግናለሁ ጥሩ ጥያቄ ነው ይሄ በየጊዜው ዜጎች ያልቃሉ ይሞታሉ የሁኔታ ታታቂ ኃይል ህዝብን ገደለ ፈጀ ምናምን ተብሎ ሲነገር እንሰማለን ታዳ ከሁለት አቅጣጫ ነው መግለጫ የሚሰጠው መንግስት ገደለው እነዚህ ኦነግ ሸኔዎች ናቸው እንግዲህ የዳቦ ስም ሰጥቷቸዋል እነሱ እንኳን ኦነግ ሸኔ አይሉም ራሳቸውን ሸኔ ብሎ አይጠሩ ደግሞ የኦሮሞ ነጻነት ተዋጊዎች ናቸው ኦላ ተብሎ ነው የኦሮሞ ሊብሬሽን አርሚ ተብሎ ነው ራሳቸውን የሰየሙት ሸኔም የተባለው ስሙን እንደው ዝቅ ለማድረግና ሆን ተብሎ በህብረተሰብ ውስጥ ማጥልሸት የሚባለው ነገር የዛ አይነት ስሜት ለመስጠትና ህዝብ በተቻለ መጠን በጥላቻ አይን እንዲያይ ተፈጥሮ ነው ግን ልብ ሊታረጉልን የሚችለው እስከዛሬ ድረስ በዚህ በፖለቲካው ድረስ ውስጥ እስካለው ድረስ በምንም አይነት ማንንም በህር በሌላው በህር ላይ ተነስተ ማንንም በህር ሊያጠፋ የተነሳ አካል የለም ፖለቲካሊ ሆን ተብሎ የሚደረጉ ቲያትሮች ናቸው በዝባችን ላይ ያለው ስለዚህ እነሱ ኦነክሽን እየጨረሰው ተብሎ ሲነገር እነሱ ደግሞ በሌላ መንገድ የለም መንግስት ባደረጃቸው አካል ህዝብን ፈጁ ተብሎ ነው የሚነገረው ስለዚህ እኛ እንቆቅልሽ ውስጥ ገባን ማንንም ለማመንም አልቻልንም ይከለይ ነው ለማለት አልቻልንም እንደናንተ ደፍረን ኦነክሽን ነው ለማለት አልቻልንም ኦሮሚያ ውስጥ ለምን ቬሪ ጉድ ምክንያቱም እነሱም ራሳቸው ኦላዎች ምንድነው ነው እኛ አይደለንም መንግስት ባደረጃቸው አካል የሞቱ ናቸው ተባለ ይሄንን ኢንፎርሜሽን አላችሁ ጆሮአችሁን አልደፈናችሁም ፓርላማ ውስጥ ቁጭ ብሎ መንግስት ባደረጃቸው አካል ነው ያለቁት ተብሎ ከፓርላማ መግለጫ ተሰጥቶበታል ግለሰብ ተመረጭ ህዝብን እንደዚህ ያደረጉ ነው ተብሎ በመንግስት አካል ውስጥ እና ስለዚህ ይሄ የተካደ ነው እንዴት አርገስ አሁን ለአደርገሽ ህዝብ ማከል ቁጭ ያልሽው አካል እዛ ስርብሽ ቁራሽ እንጀራ የሚሰጥሽ ውሃ የሚያቀብልሽ የሚረዳሽ የሚያለብስሽ የሚያስታጥቅሽ ህዝብ እንዴት አርገሽ እዛው ትገልያው መንግስት ከዚህ ምን ትርፍ ያገኛል ታዲያ አስተቆም ምንድነው ትርፉ እዛ እሱን ገለሽ ምንድነው መጠገያ የሚሰጥሽን ገለሽ መንግስትስ ምን ያተርፋል ወል እሱን ለማስጠላት ሊሆን ይችላል እነሱ እንደሚሉት ከሆነ ኦነግ ግን እንዲጣላውና ይስ ከመሃሉ እንዲ እሱ መርዳቱን እንዲያቆም እንደ ታክቲክ ይመጣል እሱም እኮ ግን የህግ የበላይነት አላስከበረም ተብሎ እየተጠላ ነው ያለው መንግስት ስለዚህ ራሱን
ሚጠላበትን በጃዙር ሚጠላበትን ተግባር ያደርጋል እሱ ያንቺ አስተሳሰብ ሊሆን ይችላል የኔ ሳይሆን የገበላይነት አልተከበረም ዜጎች ለማን እስተጋብሮ ያጋል የገበላይነትን ማሰብ ሁሉ ቦታ አልተከበረም ዜጎች ግን በከህግ አግባብ ውጪ እየተገደሉና ስለዚህ ባጭሩ ሁለቱም ስለሚወነጃጀሉ ምንድነው ያለውኛ በመግለጫዎቻችን ላይ ለዚህ ኢንዲፔንደንት የሆነ በዲ ሌላ አካል ከሁለቱም ንግግር የሌለው አካል መጥቶ ይሄን ጉዳይ ያጣራ አጣርቶ ገለልተኛ የሆነ አካል ካጣራ በኋላ ይሄ ነው እንላለን እንጂ በደፈናው ሚዲያም ጭምር ባላጣራው ካንድ ወገን በተነገረው ተነስተው ብቻ ማንበልበሉ ትክክል አይደለም የናንተን ቅቡልነትን ያሳጣል እኔ ሁልጊዜ የምለው ይሄንን ነው ስለዚህ እኔ የመንግስት አካል ይሄ አለ የሚባለው ሳይሆን በትክክል ኢንዲፔንደንት የሆነ ገለልተኛ አካል ያላጣራውን ጉዳይ ወስዶ መናገር እኔ ትክክል አይመስለኝም ለምሳሌ አሁን እነዚህን ኦላይ የምንላቸውን ኦነክሽኔ ነው የተባለው በጣም የሚገርማችሁ ፓርላማ ላይ ኦነክሽኔ ብሎ ነው የሚጠሩት ሻኔ ብሎ ሻኔ ማን ነው ብለን ጠየቅነኛ ኦሮሚያ ውስጥ የሚንቀሳቀስ ይሄ ፖለቲካ ኃይል ነው የተደራጀ ኃይል ነው ማን ነው ብለን ጠየቅ ፓርላማ ይሄንን ሻኔ ብሎ በሻኔ በአሸባሪነት ሲፈርጅ ግራ ገባን ሻኔ ብሎ ራሱን የጠራ አካል የለም ኦነግ ኦሬዲ በመንግስት ደረጃ ተቀባይነት አገኝቶ አሁን ከኛ ጋር ኦሮሚያ ውስጥ ከኛ ጋር ይኩል በምርጫ ቦርድ ተመዝግቦ አብሮን ያለ ነው ይሄ ሸኔ ግን የለም ሸኔውን ምን ለማለት ነው የተፈለገው ሸኔ ነኝ ብሎ ሲመጣ ማን አካል አለ ይሁንና ከጊዜ በኋላ አሁን ይሄ ሸኔ ነጻነት ያገኝ ቢባል ማን ነው እኔ ነኝ ብሎ የሚመጣ የሚል ነው እነዛ ደግሞ መግለጫ አውጥተዋል በዛ በኩል እኛ ሸኔ የሚባል አናቅም የኦሮሞን ተዋጊ ኃይሎች ነን አብሉ ነው ስለዚህ ሌላ ዝም ብሎ ቅጽል ስም ሰጥቶ እኔ ራሴን ባልጠራሁት ስም ሌላ ሰው ሊጠራኝ ይገባል ባለቤት ሊገኝለት ይገባል ስለዚህ ይሄ ነው እዛ ላይ ጉድለቱ ማን ነው አሁን እናንተ አሁን ኦነግ ሸኔ ማን ነው ብትባሉ ማን ነው ልትሉ ነው ማነው ልትሉ ነው እና ስለዚህ ኦነግ ሸኔ የሚባል በእንትን ውስጥ የለም ምን ለማለት ነው ኦሮሞ የሚተዳደርበት ገዳ ሲስተም አለ ይሄ ገዳ ውስጥ ሸኔ የሚባል ትልቅ ቦታ ክብር ያለው ነው ኦሮሞ ደግሞ ለወደፊት